ሰላም ጤና ይስጥልኝ አጎራ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮ ላይ ይዤላችሁ የመጣሁት ስለ 0G Labs ቴስት ኔት ኤርድሮፕ ነው። ሶ አስ ኦልዌይስ ሁሌም እንደማሳያችሁ ኤቭሪቲንግ ስቴፕ ባይ ስቴፕ ዲቴይል አሳያችኋለሁ ማለት ነው። ከመጀመራችን በፊት ግን ከእናንተ የተወሰነች ነገር የምጠይቀው ምንድን ነው፣ ይሄ የቴሌግራም ቻናላችን ነው። እዚህ ጋር እንደምትመለከቱት ጆይን አድርጉን። ሌተስት የሆኑ ኢንፎርሜሽኖችን ዲስከስ እያደረግን ነው የምንሄደው። እንዲሁም ደግሞ እዚህ ጋር እንደምትመለከቱት ግሩፑ ላይ ማለት ነው ዮሲ ይህንን ቪዲዮ ስራልኝ ብዬ ለመቶ አንደኛ ጊዜ የጠየኳችሁ ብሎ ልኮልናል ማለት ነው ግሩፕ ላይ። ሶ በሱ የተነሳ ነው ይህንን ቪዲዮ ሼር እያደረግኳችሁ ያለሁት። ስለዚህ ይሄ ፕሮጀክት ሰክሰስፉል በሚሆንበት ሰዓት እኔ ሳይሆን እሱን ገብታችሁ አመስግኑት ማለት ነው። ስለዚህ ጋይስ እንቀጥል። ምንድን ነው ኦጂ ላብስ ላይ እንደምትመለከት ቶታል ሬዝ ያደረጉት አማውንት ወደ 325 ሚሊዮን ነው። በጣም ትልቅ አማውንት ነው ማለት ነው። ፕላስ ደግሞ እንደምታዚጋ ስታተሱ ኮንፊርምድ የሆነ ኤርድሮፕ ነው ማለት ነው። ፕላስ ፈንድ ሬዝ ያደረጉት አካላቶች ደግሞ እንደምታዩት እንደነ ደልፊ ቬንቸርስ፣ እንደነ ኦኬ ቬንቸርስ፣ አልኬሚም ራሱ አሉበት ማለት ነው። ሶ ይሄ ጥሩ ኢንሳይት ወይም ጥሩ ምልክትን ያሳየናል ማለት ነው። ስለዚህ ሁሌም እንደምላችሁ ትዊተር አስፈላጊ ነው ወይም ኤክስ አካውንት ማለት ነው። ስለዚህ እዚህ ላይ ይህን ሊንክ አስቀምጥላቸዋለሁ ዲስክሪፕሽን ላይ ፎሎ አድርጓቸው። ቀጣይ ደግሞ ዲስኮርድ አካውንታቸው ነው። ይህንንም ሊንክ ዲስክሪፕሽን ላይ ያስቀምጥላቸዋለሁ። ምን አድርጉ ማለት ነው? ፎሎ አድርጓቸው ማለት ነው። ሶ እዚህ ጋር እንደምትመለከቱት ልክ እንደዚህ ይመጣል። አፕሊኬሽኑ ኮምፒውተር ላይ ካለ፣ ከሌለ ደግሞ በስልክ ሆነ የምትጠቀሙት ወደ ስልካችሁ ይሄዳል ማለት ነው። ሶ እዚህ ጋር አክሰፕት ታደርጋላችሁ ማለት ነው። እንደዚህ ኢንቪቴሽን ሆነ የተላከላችሁን ሊንኩን ስትነኩት ወደዚህ ነው የሚያመጣችሁ። ከዛ ልክ እንደዚህ ከመጣችሁ በኋላ እዚህ ጋር ምን ማድረግ ይኖርባቸዋል? ቬሪፋይ ማድረግ ይኖርባቸዋል። ስለዚህ እዚህ ጋር ኮምፕሊት የምትለዋን ክሊክ አድርጉ ማለት ነው። ከዛ ልክ እንደዚህ ስታደርጉ እንደምታዩት እንደዚህ አግሪ እንድታደርጉ ይጠይቃቸዋል። ይህንን ክሊክ አድርጋችሁ ሰሚት ማድረግ ነው። ሶ ከዚህ በመቀጠል እዚች ጋር ጌት ቬሪፋይድ የምትላለች፣ ከዛ ሮልስ ማግኘት ይኖርብናል ማለት ነው። ሶ እዚህ ጋር ጌት ቬሪፋይድ የምትለዋን ክሊክ አድርጉና ከዛ እዚች ጋር ቬሪፋይ የምትለዋን መታችሁ ክሊክ አድርጓት። የዚህ እኔ እንደምትመለከቱት ኮንቲኒው ይላቸዋል። ኮንቲኒው ትላላችሁ። ስቴፕ ባይ ስቴፕ እኔ ማድረገውን አድርጉ። ከዛ እንደዚህ ቁጥር ያመጣል። በቃ እዚህ ጋር የምታዩትን ቁጥር መንካት ነው። 5 6 1 በቃ ከዛ እንደዚህ ካረጋችሁ በኋላ እንደምታዩት ቬሪፋይድ ማድረጋችሁን ያሳውቃችኋል። እዚህ ጋር እንደምታዩት ያላችሁ የአክሰስ ብዛት ተለየ ማለት ነው። ኦኬ ሶ ይህን ካደረጋችሁ በኋላ እዚህ ጋር ሮልስ የምትለዋን ክሊክ ታደርጋላችሁ ማለት ነው። ከዚ ይህን ካደረጋችሁ በኋላ እንደምታዩት እዚህ ጋር አት ኤክስ ራይደር የሚለውን ሮል ለማግኘት እንደዚህ ትዊት አድርጉ ይላችኋል። ትዊትስ የምትለዋን ክሊክ አድርጓት ማለት ነው። ከዛ እንደምታዩት አድድ ሮል ብሎ ልክ እንደዚህ ያስቀምጥላቸዋል ማለት ነው። ይህንን ሮል አገኛችሁ ማለት ነው። ሶ እዚህ ጋር ሌላም ሮሎች፣ ሌላ አክቲቪቲዎች ይኖራሉ። ለመጀመር ግን አሁን ይህንን ካገኛችሁ ጥሩ ነው ማለት ነው። ሶ ሌሎቹን ነገሮች ቴሌግራም ላይ ደግሞ ዲስከስ እናደርግበታለን። ጆይን አድርጉን ማለት ነው። ሶ በዚህ በኩል ያለውን ነገር እነዚህን እንደዚህ ከጨረሳችሁ በኋላ ደግሞ እናደርጋለን። ቴሌግራም ደግሞ ሊንካቸውን አስቀምጥላቸዋለሁ። የዚህንም ጆይን እናደርጋለን ማለት ነው። ስለዚህ ጋር ቪዊን ቴሌግራም እንበልና እንደምታዩት ወደ ቴሌግራም ይወስደናል። ጆይን ቻናል የሚላለ ጆይን አድርጉ ማለት ነው። እነዚህ ነገሮች ይጠቅሟችኋል በኋላ ላይ እንደዚህ አድርጋችሁ አስቀምጧቸው ማለት ነው። ሶ እነዚህን ከጨረሳችሁ በኋላ ይህንንም ከታች ዲስክሪፕሽን ላይ አስቀምጥላችኋለሁ ስቴፕ ዋን ብዬ ማለት ነው። እዚህ ጋር ምን ማድረግ ይኖርባቸዋል? ዋሌታችሁን አስገብታችሁ ሪኩዌስት ማድረግ ይኖርባቸዋል ቶክንን ማለት ነው፣ የዜሮጂን። ሶ እዚህ ጋር የምትጠቀሙበትን ዋሌት ምረጡ። እኔ ሜታማስክን ነው የምጠቀሙ። ሶ እዚህ ጋር ሜታማስክ ዋሌት ቴሌ ገባለው። ከዛ በመቀጠል እንደምትመለከቱት እዚህ ጋር የሜታማስኪን አድሬስ ኮፒ አደርገዋለው ማለት ነው። ከዛ ልክ እንደዚህ ካደረጋችሁ በኋላ እናንተም እዚህ ጋር መታችሁ ፔስት ማድረግ ነው። ኦልሬዲ እንደምታዩት ዲቴክት እያደረገው ነበረ፣ ግን ኖርማሊ እናንተ ማድረግ ያለባቸው የመጀመሪያው ጊዜ ስለሆነ ልክ እንደዚህ ነው። ከዛ ሰው ነኝ የምትለዋን ክሊክ ታደርጋላችሁ እንደዚህ። የዚህ ኔ እንደምትመለከቱት እዚህ ጋር የቤር ምልክቶችን ምረጥ ነው የሚለው። ስለዚህ እነዚህ ድቦቹን እንመርጣለን እንደዚህ። ከዛ ኔክስ ማለት ነው ማለት ነው። ድገሙ ይላችኋል። አሁንም ራሱን የጠየቀን። ስለዚህ ልክ እንደዚህ ትመርጣላችሁ ከምስሉ ላይ ቬሪፋይ ታደርጋላችሁ ማለት ነው። የዚህ ኔ እንደምታዩት ሰው ናችሁ ይላችኋል። በቃ እዚህ ጋር ሪኩዌስት ኤኦጂአይ ቶክን የምትለዋን ትነካላችሁ። የዚህ ኔ እንደምታዩት አኔብል ቱ ሴንድ ትራንዛክሽን ምናምን ይል ይችላል። ኖርማል ነው እንዳልኳችሁ ቴስት ኔት ነው። ስለዚህ እነዚህ ነገሮች ደጋግማችሁ መሞከር ይኖርባቸዋል ማለት ነው እስከሚሰራ። ሶ ይሄ እምቢ ካስቸገረ ሌላም አማራጮች እንዲኖራችሁ ያሰብኳቸው አሉ። እነሱንም እንሞክራለን ማለት ነው። እዚህ ጋር እታ ሶ እዚህ ጋር እንደምታዩት ሌላኛው ፎሴት ሚ የሚባል አለ። የዚህንም ሊንክ ዲስክሪፕሽን ላይ ያለላችሁ። ሎጊን ዊዝ ዲስኮርድ የምትለው መታችሁ ክሊክ ታደርጋላችሁ ማለት ነው። ከዛ እንደምትመለከቱት አውቶራይዝ አርጎ ይላችኋል። አውቶራይዝ አርጎለት የዚህ እኔ እንደምትመለከቱት የዋሌት አድሬሳችሁን
አስገቡልኝ ይላል ማለት ነው። ስለዚህ እንደያያችሁት እኔ እንደኔ ተጠቀምኩት ሜታማስክ፣ እናንተ ደግሞ ተጠቀማችሁትን ዋሌት አድሬስ እንደዚህ ኮፒ ታረጋላችሁ። እዚህ ጋር መጣችሁ ይሄንንም ፔስት እናረጋለን። ከዛ በኋላ እዚህ ጋር ሴንድ ሚ የምትለዋን መንካት ነው። ሶ እንደምታዩት እዚህ ጋር ሪኩዌስት አድድ ሆኗል አለ። ስለዚህ እንጠብቃለን ማለት ነው። እዚህ ጋር ደግሞ ሴቭ አድርጓለሁ ዋሌቱ ለሌላ ጊዜ ስገባ በቀላሉ ማግኘት እንድችል ማለት ነው። ኦኬ ሶ እዚች ጋር ኢቴሪየም ወደ ምትለዋ ትቀይራላችሁ። ከዛ እዚች ጋር ምታችሁ ፔስት አደርጋላችሁ። ቅድም ኮፒ አድርጌ ስለነበረ ነው አድሬሳችሁን። ከዛ ሴቭ አድሬስ ታለቱላላችሁ። የዚህኔ እንደምታዩት ዋሌት ሴቭድ አለ ማለት ነው። ስለዚህ ይሄ ዋሌቴ ኔክስት ታይም በቀላሉ ምን ማድረግ ችላለሁ ማለት ነው፣ መቀበል ችላለሁ። እዚህ ጋር ሁሌ ይቀመጥልኛል ማለት ነው። እንደምታዩት እዚህ ጋር ቁጭ ብሏል። ስለዚህ አሁን ጠብቁን ያለው ትንሽ ቆይቶ ይገባልኛል ማለት ነው። ግልጽ ነው። ስለዚህ በዚህ መልኩ ምን ታደርጋላችሁ? ተሰበስባላችሁ ቶክን ማለት ነው። እንዲሁም ደግሞ እዚህ ዌብሳይት ላይ ነው የምትመጡት። ከዛ እዚህ ዌብሳይት ላይ ከመጣችሁ በኋላም ዌብሳይቱ ላይ ፖሴት ማግኘት ትችላላችሁ። መጀመሪያ ግን እዚህ ጋር ኮኔክት ነው የምትሉት። ስለዚህ እዚህ ጋር ኮኔክት ካላችሁ በኋላ ሜታማስክ የሚል አለ። ሜታማስክ የሚለውን ትነካላችሁ ማለት ነው። እንዳለ የሄድንባቸውን ነገሮች ስቴፕ ባይ ስቴፕ ሊንኩን ከታች አስቀምጥላችኋለሁ። ሶ እዚህ ጋር እንደምታዩት አፕሩቭ አለ። አሁንም አፕሩቭ የምትለዋን እነካለን። ከዛ እንደምታዩት እንደዚህ አድርጎ ወደ ውስጥ ያስገባናል ማለት ነው። ሶ ከዛ በመቀጠል እዚሽ ጋር እንደምታዩት ፋውሴት የምትላለች እሷን ክሊክ አድርጓት። ከዛ እንዳያችሁት ምን አድርጓል? ራሱ አድሬሱን ዲቴክት አድርጎ እዚጋ አስቀምጧል። ለምን ኮኔክት ዋሌት አድርገ ነው ስለነበረ ማለት ነው። እዚሽ ጋር ግን ምናልባት ኦጂ ቴስትኔት የምትለው ኔትወርክ ሜታማስካችሁ ላይ ላይኖር ስለሚችል እዚጋች መጀመሪያ መታችሁ አድ ኦጂ ቴስትኔት የምትለውን ክሊክ አድርጓት ማለት ነው። የዚህኔ እንደምታዩት አሁን እኔ ጋር ኦጂ ቴስትኔት ኦልሬዲ አድ ሆኗል ብሏል። ምክንያቱም ኮኔክት ዋሌት ሳደርገው ምን ስላደረገ አብሮ አድ ስላደረገልኝ ቅድም አፕሮፍ ሳደርገው ካስተዋላችሁ ማለት ነው። ኦኬ ሶ እንደዚህ ከመጣ በኋላ እዚች ጋር አያም ሂውመን የምትለውን ክሊክ ታደርጋላችሁ። ከዛ በኋላ ሰው መሆናችሁን ታረጋግጣላችሁ። ሶ እንደምታዩት እዚህ ጋር ይሄ ድመት የለበሰውን ምረጥ ነው ያለው። ሶ እነዚህ ነው የለበሰው ቬሪፋይ ላለው ማለት ነው። ሶ የዚህኔ እንደምትመለከቱት አም ሂውመን የሚለው ቬሪፋይ ያደረገልን። ሶ እዚህ ጋር ሪኩዌስት እንለዋለን። ይሄ እስኪ መስራቱን አብረን እናያለን። ሶፋር እንደምታዩት ይሄኛውም አኔብል ሴንድ ትራንዛክሽን እያለ ነው። ያው ያጋጥማል፣ ቴስትኔት ነው። እንደዚህ አይነት ነገሮች ላይ ኢሹዎች ይኖራሉ። ደጋግሞ መሞከር ይኖርብናል ማለት ነው። እንዲሁም ደግሞ እዚህ ላይ አንደርስታንድ እንድታደርጉት የምፈልገው እዚጋ እንደምታዩት ይሄኛው ላይ ነው ያለው። እነዚህኞቹ ላይም እየገባችሁ በየ24 ሰዓቱ ሪኩዌስት ማድረግ ትችላላችሁ። ልዩነቱ ምንድን ነው? ለምሳሌ እዚጋ ዩኤስዲቲ ላይ ብመጣ እንደምታዩት ከዛ ሪኩዌስት ብለው ማለት ነው እዚህ ጋር ሜታማስካችን ላይ ልክ እንደዚህ ይመጣል። ግን ምንድነው ፊ ይፈልጋል ማለት ነው። የሆነ ያክል አማውንት ፊ ይፈልጋል። ሶ እሱን ያክል ፊ ከሌላችሁ መቀበል አትችሉም። አሁን በእኔ ኬስ ቅድም የጠየቅ ነው አለ አደለ። እዚህ ጋር ለምሳሌ አሁን ሜታማስኬ ላይ ስገባ ላሳያችሁ። እዚህ ጋር ቶክን ላይ ስንመጣ እንደምታየው 0.01 አለኝ። ምክንያቱም ቅድም እዚኛው ስቴፕ ላይ ያገኘ ነው ስላለ ይሄኛው ስለላከልኝ ማለት ነው። ኦኬ ሶ እስካሁን ካሉት ውስጥ ይሰራልኝ ይሄኛው ብቻ ነው። ግን ሁለቱንም ቅድም ያሳያችሁ ይሄኛውንም ኦፕሽን ይሄኛውንም ኦፕሽን በመጠቀም ምን ማድረግ ትችላላችሁ፣ ማግኘት ትችላላችሁ። ያው ቴስት ኔት ስለሆነ አንዳንዴ እንደዚህ አይነት ኢሹ ስለሚኖረው ነው ማለት ነው። ስለዚህ እነዚህኞቹ ላይ ገብታችሁ እነዚህ ሶስቱ ላይ የምታያቸው ላይ ለመቀበል ስትፈልጉ ቶክኑን የኦጂን ይፈልጋል ማለት ነው። እንደፊ ግልጽ ነው። ሶ ይህንን ካደረጋችሁ በኋላ የሚቀጥለው ደግሞ እዚህ ጋር ስዋፕ የሚለው ጋር መጥቶ እቺን ታስክ መስራት ነው ማለት ነው። ሶ ይህንን ለመስራት እኔ አሁን ኦልሬዲ የተሰጠችኝንም ትንሿንም ቢሆን እሷን ዌስት ላርጋትና ላሳያችሁ ማለት ነው። እዚህ ጋር ዩኤስዲቲ የሚለውን መርጥና እንደምትመለከቱት እዚህ ጋር ምንላለው ሰው ነኝ የሚለውን መልሼ አረጋግጥለታለውኝ ማለት ነው። ከዛ እንደምታዩት እዚህ ጋር ከዚህ ጋር ከምታዩት ምስል ጋር ተመሳሳይ የሆነ ነው የሚለው እዚህ ጋር እንደምታዩት ልብስና ጫማ ተገናኝ ነገሮች ነው ያለው። ስለዚህ እነዚህን መርጥለታለውኝ ማለት ነው። ከዛ እዚህ ጋር ቬሪፋይ ላለው የዚህን ይህን እንደዚህ ካረጋገጥኩኝ በኋላ ሪኩዌስት ዩኤስዲቲ የምትለውን እነካለኝ ማለት ነው። ሶ እንደምታዩት ልክ እንደዚህ ያመጣል። ኔትወርክ ፊው ለጊዜው ስንት ነው? ዜሮ ነው የሚለው። ሶ እዚህ ጋር መጥቼ ኮንፊርም ለዋለው ማለት ነው። የዚህን እንደምታዩት ሪኩዌስት ሰክሰስፉል ነው ይላል። እንጠብቃለን እስከሚገባለን ማለት ነው። ሲገባ ደግሞ እንድናየው እንዲጠቅመን እዚሽ ጋር አድ ቶክን የምትለዋን ክሊክ አድርጓትና ከዛ በኋላ ቶክኖቹን ጨምሯቸው ማለት ነው። እዚህ ጋር የምታያቸውን ሶስቱን እንደዚህ ራሱ ያመጣላቸዋል። እነዚህን አዳርጓቸው እዚህ ኔትወርክ ላይ ማለት ነው፣ የኦጂ ኔትወርክ ላይ ያስገባላቸዋል። የዚህኔ እዚሽ ጋር ሜታማስክ ላይ በምትመጡበት ሰዓት ላይ ቶክኖቹ ጋር እንደዚህ ዘርዝሮ ያመጣል። ይህንን ካላደረጋችሁ የሶስቱን አያሳያችሁም፣ የኦጂውን ብቻ ነው የሚያሳያችሁ ማለት ነው። ኦኬ ስለዚህ ክሌም ብታደርጉም ሲመጣ ማየት አትችሉም አድ ቶክን ካላደረጋችሁት። ግልጽ ነው። ስለዚህ እስኪ ይሄ ደግሞ እዚህ ጋር አሁን ክሌም ያደረግኩት ዩኤስዲቲ ሲመጣ እዚህ ጋር ሲገባ ደግሞ እንቀጥላለን ማለት ነው ወደ ስዋፕ ወደሚለው ኪደን።
ሶ እዚህ ጋር የኤስዲቲ የምትለው ዋጋ ስታሳያችሁ ኔክስት ስቴፓችሁ እዚህ ጋር ስዋፕ የሚለው ጋር ትመጡና ዩኤስዲቲ ባላንሳችሁ እዚህ ጋር ይኸው ዜሮ የሚለው ቁጥር አመጥቶ ያሳያል ማለት ነው። እስከሚመጣ ጊዜ ከምንወስድ በቃ እንደዚሁ ላሳያችሁ። ሶ እዚህ ጋር ዩኤስዲቲ የምትለው ዋጋ ምን ታደርጋላችሁ? ታስገባላችሁ ማለት ነው። ከገባላችሁ አማውንት ላይ የተወሰነውን ማለት ነው። ከዛ እዚህ ጋር ሰሌክት ቶክን ታደርጉና እዚህ ጋር ከምታያቸው ኦፕሽኖች ውስጥ ለምሳሌ ቤትሲን ቢሆን ቤትሲን አንዱን ትመርጣላችሁ። ከዛ እዚህ ጋር አማውንቱ ሲገባ ይህ ኢንሰፊሽንት አይልም ምን ታደርጋላችሁ ማለት ነው። ስዋፕ ታደርጋላችሁ ማለት ነው። በዚህ መልኩ አንድ የምሰሩት ታስክ ይሄንን ይመስላል ማለት ነው። ቀጣይ ደግሞ እዚህኛው ዌብሳይት ላይ ትመጡና ምን ታደርጋላችሁ? ኮኔክት ዋሌት የምትለዋን ክሊክ ታደርጋላችሁ ማለት ነው። ከዛ በሜታማስክ ነው የጀመርኩት፣ እናንተም በጀመራችሁበት ነው የምታደርጉት። ሶ እኔ በሜታማስክ ቀጥላለሁ እንደምትመለከቱት። ከዛ በኋላ ኮኔክት ለዋለሁ ማለት ነው። እዚህ ጋር የዚህኔ እንደምትመለከቱት ኮኔክት አድርጎ ልክ እንደዚህ ያሳየናል ማለት ነው። የዚህኔ ምንድን ነው የምታደርጉት? እዚጋ ፋይል የምትለዋለች። ከዛ ፋይል የምትለዋ ጋር ትመጡና እዚጋ አፕሎድ ቱል የምትላለች እሷን ትነካላችሁ። ከዛ እዚጋ ብሮስ ፋይል የምትለዋን ክሊክ ታደርጋላችሁ ማለት ነው። እኔ ለሞናር ጊዜ ያዘጋጃት ኤንኤፍቲ ነበረች፣ እሷን ልጠቀማት እንደዚህ አድርጌ ኦፕን እላለሁ። ኤኒ ኢሜጅ እናንተ ምን ማድረግ ትችላላችሁ? አፕሎድ ማድረግ ትችላላችሁ ማለት ነው። ግን ሜክ ሹር እዚህ ጋር የምትጠቀሙት የኢሜጅ ፎርማት ጄፔግ መሆኑ ማለት ነው። ሌላ ፎርማቶች አንዳንዴ ስለሚያስቸግር ማለት ነው። ሶ እዚህ ጋር አፕሎድ ፕሪፔርድ ካላችሁ በኋላ እዚህ ጋር መታችሁ አፕሎድ ማለት ነው። እንደምታዩት ፕሪፔሪንግ ትራንዛክሽን ይላል። ከዛ ደግሞ እዚህ ጋር አፕሎድ ፌል ይላል። ግን የሚሰራው ልክ እንደዚህ ነው። በቃ ይሄ ቴስት ኔት ነው እንዳልኳችሁ፣ ብዙ ኢሹዎች አሉበት። ስፔሻሊ ደግሞ አደ ሞመንት ሆን ለእናንተ ሪከርድ እያደረኩ በማሳየበት ሳለ ብዙ ኢሹዎች አሉበት። ግን ኮንሰፕቱ ይሄ ነው። ይህንን ነው የምታደርጉት ማለት ነው። ስለዚህ እንዲህ እያደረጋችሁ ደጋግማችሁ ይህንን ማድረግ ሞክሩ ማለት ነው። ግልጽ ነው ጋይ? ሰው እነዚህን ይመስላሉ። እንደምታዩት እዚህ ጋር እስካሁን ቅድም የጠየቅነው ዩኤስዲቲ አልገባም ማለት ነው። እንደምታዩት ዜሮ ነው አሁንም። ስለዚህ መጠበቅ ነው። ያው የቴስትኔቱ ኢሹ ነው የሚሆነው፣ ግን ሌላ ነገር የለውም ማለት ነው። ስለዚህ ለአሁን ያሉት ነገሮች እነዚህ ናቸው የሚመስሉት። ተጨማሪ አዳዲስ ነገር ካሉ ቴሌግራም ላይ ሼር አደርጋቸዋለሁ፣ ወይም አጠር ያለ ሌላ ቪዲዮ የማቀርብላችሁ ይሆናል ማለት ነው። ጋይስ ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። እንደዚህ አይነት ቆንጆ ቪዲዮዎች እንዲደርሷችሁ ላይክ፣ ኮመንት፣ ሰብስክራይብ በማድረግ አበረታቱን። እንዲሁም ደግሞ ከወደዳችሁት ይሄ ቪዲዮ ለሌላም ሰው ይጠቅማል ብላችሁ ካመናችሁበት ሼር አድርጉልን። ሶ በድጋሚ በጣም አድርጌ እያመሰገንኩኝ ቻው።